እናንተ ዋፕን ሪሚክስ ላረገው ነው ተቀበሉኝ። እሺ From the top, make it drop, that is some way to hone a nigger. From the top, make it drop, that is some way to hone a nigger. I'm a shash lies, velao, meet a fat and yurt of no. I'm a shash lies, velao, meet a fat and yurt of no. ጫትም እንቀማለን ስጋራውም እንደሆነ እንመጣለን የስትክን የሚዘን ጥርሳችን ስንሰቀስቅ ነው ምን ሆነ ያስተር ዘፈንም እንደሆነ እየሰማን ነው ባይነት ባይነቱ አዲያ ምኑ ላይ ነው ፋራ የሚሉን አሁንስ ጨነቀን እኮ የጠቀምታ አበባ ነሻሎና ወክሻ ካሌን በሙሉ ሚሎን ሲገለብጠው ትንቅጤ ባባ ትንቅጤ ባባ ትንቅጤ ባባ ሽነሉ አሽቀው አንሌ ካሉ ሙበ በጣም የሚገርም ነው አላሰማ ተራርፉም ብዬ ነው እንዴ ሌላ ሁለተኛ የለ አንድ አይ ከእንትን ካልኩበት ማለት ጥሩ ነው ማለት አንዳንድ ጊዜ ተሳሳተ አመለካከት ሊሆን ይችላል ገባ አይ የተሳሳተ ምናምን አይደለም ይሄ ለእንትን ታውቀንቋ ያለ ለምን እንደዚህ መገልመጥ ውስጥ አስፈልገ ምናምን የሚሉ ሰዎች ሊኖር ይችላል ብዬ ስለማስብ አይ እንደዚህ እንደሱ ድረስ በሰው ምናምን መከድ አይቻልም ለምሳሌ እኔ እንደዚህ አይነት ነገር ድሮ ልጆኝም አሁን ዘፈኖችን በሌላ ነገር በሌላ ምናምን የቀላ እኔ አንዳንዴ አባቶች ግርም ነው የሚሉኝ ማለት እናቴ ለማን ታግዝም እህ ቃላ ማጣጥ አንተ ለማን ታግዛለህ አንተ ለምን ቃታት የምርን እኮ ነው ይሄ አንዳንዴ እኛ ማገዝ አለን እነተን እኮ አልዋሻም እኮ እነተን እኮ ነው እኮ ምን ማን ነው ስምሽ? ደመቁ። ያባትሽ ስም? ደመሴ። ከየት ነው የመጣሽው? ከዲባርክ። ምንድነው ደና በዛቸዋል? ደማ ደምባችን ነው። ሯ። ሆ። አው አው። እንደው ነው አከራዎች ቀንሱላቸው አንዳንዱም ተወላቸው ተብሏል? አው አው። እንደውም ዳታሰጣቸው የሚል አዋጅም ወጥቷል። እንዴ ነው አንተ አከራዬ ምን ይመስላል? እኔ በጣም ጥሩ ነው። ጥሩ ነው? በጣም ዘይ ይመስላል። የወልደ የወልጠየቀኝ
የነቢያት ብክ ራሱ አጠየቀኝ። ሰንብር ውጣን ያለኝ አለ። እግዚአብሔር ይመስገን። ማን ነው ስምህ? ታይገር። ታይገር ስም ነው? አዎ። ታይገር ማ? ታይገር ሉካስ። ከየት ነው? ከጀሙ። የማን ዘፈን? የያሲ። እሺ፣ ሁለት ደቂቃ አለ። ታይገር ማለት ምን ማለት ነው? ታይገር የአንበሳ የጥንካሬ ምልክት እንደማለት ነው። አንበሳ የጥንካሬ ምልክት። ታይገር በምንኛ ነው? እንደው የሆነ ነገር ጠርቶኝ ነው የጠየኩ ራሱ። ታይገር ማለት በልጅነቴ ትንሽ ኃይለኛ ነገር ስለነበርኩ። በልጅነት ከልጅነት በኋላ ነው የወጣለህ ስም? አዎ፣ ትንሽ ሰፈር ላይ ነው የወጣለህ። መታወቂያም ታይገር ነው? አዎ፣ መታወቂያም ታይገር ነው። ኃይለኛ ከመሆኑ በፊት ማን ነበር ስም? ማዘሪያው ትችልኝ ኤፍሬም ነበር። የቤት ስም ኤፍሬም። አሁን ማዘሮች አሁን ጠረኝ። ጉራን ሳብረንካ ሙልጭ አርገ ነገርኩ ሙልጭ እሺ ፌደም ቁርጣን ፌደም ድጉማን ብቻ አላስ ነው እሺ ምን ቁርጥውን አንተ ጸጉሩ ምን ቁርጥ ፌደ ጎን ብቻ ይነሳል ከላይ መቀስ ወይ የለም በቃ ፌደ ብቻ እሺ እሺ እንዴ ጋሽዬ መጡ ንጉቡ ጉቡ ኑ አረፍ በሉ ሰላም እንደነ እንዴ የኔ ጉሬ በደም ቁርጥ ቶሎ ሳየ በከላይ እንዲያላን ሰው ከጎንም ና ከነን ፈድን ቁረጦ ከላይ እንዲያል ሙልጭ አርገ ቁረጥ ጎበዝ በቃ ቁረጥ እኔ አባዬ ወይኔ ለውዳ ነገር ታን ደስ አውልቀው ኮፍጃው ነው አውልቀው አውልቀው ነው መደ ብርድ ነው ማለት አሁን ገና ውበት በጣ አሁን ገና ሰው መሰል ከሰው ትቀላቀላለህ አሁን ናለሳም አቤት አላት ይርከት ሳሚ አንዳንድ ወንዶች በጣም ነው የሚገርሙኝ። ፍቅረኛ ያያላቸው የለኝም ምንም ነገር ይላሉ። ብራዘር ምን ሆነ ነው? ያላህን እኮ ስታመሰግን ነው የሚጨመርል። አይሆንማ። ማዘር how are you? I fine thank you. How is your health? I fine thank you. How is your family? አሁን ሴት ልጅ ወጣት ሆነሽ ውጥ ውጥ በቲ አይጠብስም ወንድ ቡዳ ሆኗል። ውጥ ውጥ ምትዩ እንደኛ አይነት መላጣዎች ነው ገብተን ላይክ እናረጋው። ውጥ ውጥ ምትዩ አርቲስት ነሽ ታዋቂ ነሽ ብትባይ እንደኛን መላጣዎቹ ገብተን ነው ላይክ እናረግልሽ። ፍሪዝም ያሞቁት አረ ስራ ላይ ናቸው አባቴ አይሰሙሽም ሙላ። አንቺ ልጅ እኮ አቃታለሁ ምን እሺ ልጅ አብሻ አሪ ልጅ አንተ ነኝ ነኝ ጀግና ይመች ቴሌግራም ላይ አወራለሁ ታዬ አይው ከዚህ ጀምራን በቃ አሪ ተመጣለ እቺ አሪ ጀግና ነሽ አንቺ ግን እንዴ ነው ምላስን ተጠብ ነው ማረጋቸው ይሄ ምላስ መጣች አረ ባክ አቢ ላይ ይጥራች ነው ታታ ነው ምልባት አረ ተማመን ብሻለሁ ብራዘር አያሳስብም አረ ተጠንበት በቃ ይመች ያረጋ ሰላም ሰላም እናት ስከኝ ይደራ አንቺ እንዴት ትናለሽ? ሰላም ነኝ። አንቺ ደህና ነሽ? ደህና ነው። እነሱ ደህና? ደህና ናቸው። ቤተሰቦች ደህና ናቸው? ሁሉም ሰላም ነው። አንቺ ደህና ነሽ? ይሄ ነው። አያችሁ እህቴ አልኩበት። አጎቴ ደህና ነው? ጌታነ ከበደ ያስቆጠራት ጎል አዲስ አበባ ከተማ እያስመዘገበች ያለውን ፈጣን ኢኮኖሚ የሚያሳይ ነው ሲሉ በከተማ የሚገኙ ነዋሪዎች ተናገሩ። ወዴት መሄድ ይፈልጋሉ? ዛሬውኑ ያስቡበት። ጉዟችን የተሳካ እንዲሆን ሞቅ ደመቅ ሸብረቅ ያሉ የቆዩ ሙዚቃዎችን እናሰማችኋለን። ሁላችሁም ግቡ። በጣም ጥሩ።
ሰላም ስሪልን ምናምን ላይቼ ነውና ይሄ እንኳን ቀልድ ምናምን አይደለም ኤክስፔክት እንዳታርጉ ግን ሪል ላይፍ ነው ጭውዬ በሚሉስ አንዴ እንዳስተርጓሚ ከቻይኖች ጋር ወደ አፋር ይሄድልኝ ማለት እናዋሽ ጋር ምናምን ስንደርስ ፍየል ገባችብንና ሹፌሩ ቻይናዊ ነው ገጨ እዛ ኬት መጡ ሳለ ያፋር ሰዎች ከበቡን ካንዳል ማለት እኔ ብቻ ነኝ አማርኛ ምንጭ እንደፈረደብኝ ወጥቼ አረ ስለዚህ ነገና መጣለን አሁን ብር አለያዝም ማኒስም ለመጨረሻ ምናምን ተስማምተን ብቻ ልንገባ ስንል መጥቶ ያፍየል የተገጨበት የገጨውም ቻይናዊ ግንባሩን በፌሩ ብሎ ደፍ ዲምኑ ነው ምናምን ተስማምተን ምናምን ስንል አይ ነገ ስመጡ ሁሉም ቻይናዊ አንድ ስለሆነ ጣባሷን እንጂ ብሩን እንድቀበሉ ነው ለመለየት ነው ልኝ ምልላችሁ ያፋር ዳቦ በጣም ነው የሚመቸኝ ቀልዱ ነው ማይደለ ቀልዱ ባላንዴ ዴ ባላንዴ ጀመርኩኛው ሩጪ ተቀበለኝ ባዴ አዛጋ ቁጭ በላ ወይኔ አኮረፈች እንዴ እንዴ ባላንዴ ዴ ባላንዴ ዴ ባላንዴ ዴ ባላንዴ ዴ ሽከብያ መሬ ስወጣ ዘንጪ አይታይ ለማማለል ወዲ ቀረባለች እንዴ እንዴ ዴ ባላንዴ